ጥምቀትን በልጅነት ሲሰጠን ከዋና ከመንፈስ እንወለድ አልከፈልንም። ስለዚህ የጥምቀት ሰዎች ሲያስጠምቁ ለካርድ ብሎ ወይም ደግሞ ለሰርቲፊኬት ተብሎ ሳብር ይከፈላል ማለት ነው። ታዲያ የገንዘብ የለውም ማወይ? ሽርፍ ራፊ ሳንቲም ነው ያሉት 60 ብር ባንድ ልጅ። ጸጋው ደግሞ ለመቀበል ማውጣው ሳንቲም ይል። ታዲያ በጸጋው ድኛለሁ ማለት አይደል? ጸጋው በምን አድናችኋል አለ? እሳቸው እንዳሉት በስጋና ደሙ በቁርባን ማለት ነው። በቅዱስ ቁርባን አድኗችኋል አለ? በፍጹም። ጸጋው በእምነት አድኗችኋልና። ለምበርከከና እሺ ጤና ይስጥልኝ። ያምልኮ ነው ወይስ ያክብሮት ነው? ለእግዚአብሔር ስገድ ነው ያለው። ስለዚህ ዛሬ እኛ የምንናገረው ነገር ከመላኩ ጋር አንድ ላይ በመሆን ለእግዚአብሔር ስገዱ ነው የምንለው እንጂ ለመላክ አይሰገድም ለቅዱሳንም አይሰገድም በተለይም ባለንበት በአዲሱ ኪዳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ናፍርሳለን የተሰኘው መርሐ ግብራችን እነሆ ጀምረናል። በዚህ መርሐ ግብራችን እንደሚታወቀው የስተት ትምህርቶችን የሰው ሐሳቦችን በእግዚአብሔር ዕውቀት ለሚነሳውን ከፍ ያለው ነገር ሁሉ የምናፈርስበት መርሐ ግብራችን ነው። ለዛሬ ሰሞኑን እንግዲህ ከዘማሪት ሶፊያ ጋር በተገናኘ የተለያዩ ሐሳቦችን سنሰማ ነበር። በተለይም ደግሞ እግረኛው የተሰኘው ሚዲያ ላይ እህታችን ሶፊያ ቀርባ እንግዲህ አንዳንድ ሐሳቦችን በማንሳት ለኦርቶዶክሶቹ ጥያቄ አቅርባላቸው ነበር። የእግረኛውም ደግሞ ሚዲያ አዘጋጅ ተክለሃይማኖት አዳነ ሶፊያ ላነሳቻቸው ጥያቄዎች ኦርቶዶክሳዊ ምላሽ ያስፈልጋል በማለት እማሆይ ዜና ማርያምን አቅርቦ ነበር። እንግዲህ እማሆይ ዜና ማርያም ለቀረበላቸው ጥያቄዎች የመለሱት መልስ እንግዲህ ኦርቶዶክሳዊ መልስ ማለት ነው። እነት ከመጻፍ ቅዱስ አንጻር ሲታይ ጤናማ ነውን የሚለውን ነገር ዛሬ እንፈትሻለን። እስቲ መጀመሪያ ላይ ስለ ስግደት ያነሱት ሐሳብ አለና ስለ ስግደት ያነሱትን ሐሳብ ሰምተን እንመለስ። ስግደቱን ከፋፍላ ነው የምታስቀምጠው። አንደኛ ነገር ሰጊድ፣ አስተብርኮ፣ አድንኖ የሚባሉ ሶስት ዋና ዋና ስግደቶች አሉ። ሰጊድ ይቁጠሩልኝ እስኪ። ሰጊድ አስተብርኮ እና አድንኖ ምን ማለት ናቸው? ግዕዝ ናቸው ቃላቱ? አዎ ሰጊድ ስግደት ማለት ነው። እሺ አስተብርኮ ደግሞ ሸብረክ ማለትን በጉልበት መሬት መንካትን እሺ ሚነካ ነው የሚገልጽ ነው። አድንኖ ባንገት ዝቅ ማለት ነው። እንግዲህ እማሆይ ስለ ስግደት ያነሱት ሐሳብ ስግደት በሶስት መንገድ እንደሚከፈል ነው። የመጀመሪያው ሰጊድ፣ ሁለተኛው አስተብርኮ፣ ሶስተኛው ደግሞ አድንኖ ተብሎ ይታወቃል በማለት እማሆይ ሶስቱን የስግደት አይነቶችን ዘርዝሮ አስቀመጡ። በጣም የሚገርማችሁ ግን ጠያቂው የጠየቃቸው አንድ መሰረታዊ ጥያቄ ነበር። እርሱም ምን የሚል ነው? ቀኖናው ዶግማውን በለጠው ይላሉ እና ይህን እንዴት ያዩታል ብሎ ስለጠየቃቸው ነው። እሳቸው ደግሞ ይህን ነገር ለማብራራት ሶስት የስግደት አይነቶች አሉ ብሎ ያቀረቡት። ከዚህ በፊት ግን ከእህታችን ከዘማሪ ሶፊያ ጋር ባደረገው ኢንተርቪው ወይም ቃለ መጠየቅ እህታችን ሶፊያ ያሳየችው አንድ ድርጊት ነበር የስግደት አይነት። እስቲ እሱን አይተን እንመለስ። ስዕል ፊት አሁን መስገድ ያክብሮት ስግደት ነው፣ የጸጋ ስግደት ነው የሚባለው አይደለም? ለምሳሌ ላንተ ነው አሁን ያክብሮት ስግደት ልስገድልህ አላህ ተገቤ ጤና ይስጥልኝ ወለተ ማርያም። ያ ክብሮት ስግደት ነው። አዎ ወድቄ ግን ልንበርከክና እሺ ጤና ይስጥልኝ። ያምልኮ ነው ወይስ ያክብሮት ነው? እሺ እንደተመለከታችኋት እህታችን ሶፊያ የሰገደችው ስግደት ዝቅ ብላ ጉልበቷን መሬት ላይ ያስነከታ ራሷም ግንባሯም መሬት ነክቶ ነው የሰገደችው። አሁን የኛው እህታችን ሶፊያ ያደረገችው ስግደት ከየትኛው የስግደት አይነት ነው የሚመደበው ስንል የምናገኘው ቀጥታ ሰጊት ከሚለው ነው። ምክንያቱም እማሆይ እንደተናገሩት ሰጊት የሚለው ስግደት ግንባር መሬት ሲነካ በማለት ተናግሯል። ጉልበታችንም ግንባራችንም መሬት ሲነካ የሚደረገው የስግደት አይነት ሰጊድ ይባላል። ቅዳሴም ላይ ስገዱ ሲባል የምንሰግደው በዚያ አይነት ሁኔታ ነው ብሎ ሲናገሩ ጠያቂው ደግሞ የዋዛ አይደለም ታዲያ እንደዛ ከሆነ ይሄ ስግደት ለማን ነው የሚሰጠው ብሎ ጠየቃቸው። እስቲ እንስማው። ሰጊድ ደግሞ በመሬት ላይ ጉልበትን መሬት ላይ አስነክተ ግንባርህን መሬት ነክቶ መሬት ላይ የምትወድቅበት ሙሉ ለሙሉ መሬት ወድቀ የምትሰግደው ስግደት ነው እና ቤተክርስቲያንም በቅዳሴ ሰዓት ስግዱ ሲባል የሚሰገደው ስግደት እሱ ነው። ግንባርህን መሬት ነክታል ያው
ስግደቱ እንደ ሁኔታው ይለያያል ተለክቶ ባይቀመጥም ግን ይሄኛው ላምልኮ ስግደት የሚሰጥ አይነት ስግደት ነው። ለማን ነው የሚሰገደው? እንግዲህ ቅዳሴ ሰዓት ላይ ስገዱ ሲባል በግንባራችን በጉልበታችንም የምንሰግደው ስግደት ለማን ነው ብሎ ሲጠይቃቸው እማሆይ ምንድነው ያሉት? ተለክቶ ባይቀመጥም ላምላክ የሚሰጥ ስግደት ነው ይላሉ። ተለክቶ ባይቀመጥም ከዚህ በፊት ግን ምን ብሏል? ስለ ስግደት ሲጠይቃቸው ጠያቂው እንግዲህ ይሄንን ለማወቅ መጀመሪያ ልኩን ማወቅ ነው። ቤተክርስቲያናችን ደግሞ ያው ስንዱም ቤት ስለሆነች እያንዳንዱ ነገር ሰፍራ ለክታ ነው ያስቀመጠችው የሚል መንፈስ ያለውን መልስ ነው የሰጡት። እንግዲህ ከምላሻቸው ምንረዳው ይሄን ነው። እሱ የምታውቀው ልኩን ማወቅ ሲቻል ነው ብሏል። እንግዲህ የትኛውን ስግደት እንደምንሰግድ የሚታወቀው ልኩን ስናውቅ ነው። ታዲያ ቤተክርስቲያኒቷ ልኩን የምታውቅ ከሆነ ሰግድ የሚለው ስግደት ለማን ነው ተብሎ ሲጠየቁ እንዴት ተለክቶ ባይቀመጥም ላምላክ ነው ይላሉ። ተለክቶ ካልተቀመጠ በሶስት አይነት መንገድ ማስቀመጡ ለምን አስፈለገ የሚል ጥያቄ እናነሳለን። እሺ አሁን ሰግድ የሚለው ላምላክ ነው በብዛት የሚሰጠው አሉ። ሁለተኛ ደግሞ አስተብርኮ የሚባለው ከጉልበት ሸብረክ የምንለው ይሄን ለቅዱሳን ነው የምንሰጠው። በተለይም ደግሞ ግንባራችን መሬት ሳይነካ የምናደርገው ስግደት አስተብርኮ የሚባለው ለቅዱሳን ወይም ለሰዓላት ነው የምናደርገው አሉ። ሶስተኛው ደግሞ አድንኖ የሚባለው ባንገት ዝቅ በማለት እንደዚህ ዝቅ በማለት እጅ በመንሳት የሚደረገው ደግሞ ለማንኛውም ሰው ለወዳጃችን ለጓደኛችን በእድሜ ከፍ ላሉ ሰዎች የምናደርገው ድርጊት ነው በማለት ተናግሯል። እዚህ ላይ ግን ሌላ የሳቱት አንድ ነገር አለ። እሱ ምንድነው ካላችሁኝ አሁን እንግዲህ ቤተክርስቲያኒቷ ስግደት በሶስት ይከፈላል ብላ ቢያንስ አስቀምጣለች ሰፍራ አስቀምጣለች ማለት ነው። ሰግድ የሚለውን እሳቸው ምንም እንኳን ተለክቶ ባይቀመጥም ለአምላክ ነው አሉ። ተለክቶ ባይቀመጥም ለአምላክ ነው። ስለዚህ ቤተክርስቲያኒቷ ሰግድ የሚለውን ለማን ሰጣለች? ለአምላክ ሰጣለች፣ ለእግዚአብሔር ሰጣለች። አስተብርኮ የሚለውን ደግሞ ለቅዱሳን ወይም ለሰዓላት ሰጣለች ማለት ነው። አድንኖ የሚባለው ደግሞ ለማንም ሰው ሰጣለች ማለት ነው። ስለዚህ ቢያንስ በሶስት መንገድ እንዳስቀመጠችው እንገነዘባለን። ታዲያ ቤተክርስቲያኒቷ በዚህ በሶስት አይነት መንገድ አስቀምጣ ሳለ ሰዎች ግን ለቅዱሳን ወይም ለሰዓላት የሚሰግዱት እንዴት ነው? በጉልበታቸው ብቻ በመንበርከክ ነው የሚሰግዱት? በፍጹም አይደለም። ቅድም እህታችን ሶፊያ በሰገደችው መንገድ ነው ሰዎች ወይም ኦርቶዶክሳውያን ለሰዓላትም ለቅዱሳንም ለሚባሉ እንግዲህ ያው ቅዱሳንን መቼም አያገኙዋቸውም በአካል። ስለዚህ ለሰዓላት ነው የሚሰግዱት አይደል? ወይም ለመላእክት የሚካኤል ለሚባለው የገብርኤል ለሚባለው የመላእክት ስል ይሰግዳሉ፣ ወይም ለአቡዌ ይሰግዳሉ፣ ወይም ለተክለ ሃይማኖት ይሰግዳሉ፣ ለማርያም ይሰግዳሉ። የሚሰግዱት ግን ለሰዓላቶቹ ነው። ለሰዓላቶቹ የትኛውን አይነት ስግደት ሲባል ሰግድ የሚባለውን ወይም ለአምላክ የሚሰጠው የተባለውን የስግደት አይነት ነው ሁሉም ሰው የሚሰግደው። እንግዲህ ሁላችንም ኦርቶዶክስ በነበርንበት ሰዓት እንደዛ ነበር የምንሰግደው። አሁንም ሰዎች እኮ ማየት ነው ቤተክርስቲያን ገብተው ሰዓላት ፊት ሲሰግዱ ሰግድ የሚባለውን ስግደት ነው የሚሰግዱት። አሁን ይሄኛው ጥያቄ እንዳይነሳባቸው እንደዚህማ ከሆነ እንዴት ታዲያ ምእመኑ የሚሰግደው ሰግድ አይደለም ወይ ለሰዓላት የሚል ጥያቄ እንዳይነሳባቸው ምን አሉ? ቀጣይ እስቲ እንስማቸው። ኢቭን መሬት ነክተህም ሰገድክ ስዕል ፊት አምልኮ አያደርግብህም። በጉልበት መሬት ነክተ ግንባር መሬት ነክቶ ይበለሰ ለሰዓላት ለቅዱሳን በተሰግድ አምልኮ ያደርገውም እሱ። አሁን እማሆይ እንደተናገሩት ግንባር መሬት ቢነካም አምልኮ አያስብሎም አሉ። አረ እማሆይ እንዴት ነው ይሄ ነገር? መጀመሪያ ላይ ግንባር መሬት ከነካ ለአምላክ ነው የሚሰጠው ስግደቱ አሉ። አሁን ላይ ደግሞ ግንባር መሬትን ቢነካ አምልኮ አያስብሎም፣ አይጋጭም ወይ? እዚሁ በዚሁ የሚጋጭ ሐሳብ ነው ያነሱት። መጽሐፍ ቅዱሳችን ስግደት የሚገባው እግዚአብሔር እንደሆነ ነው የሚነግረን። ስለዚህ ቤተክርስቲያኒቷ በሶስት አይነት መንገድ ማስቀመጧ ታዲያ ጥቅሙ ምንድን ነው? ችግር ከሌለው ለቅዱሳን የሚሰጠውን ስግደት አስተብርኮ የሚባለውን ተትቶ ሰግድ የሚባለውን ስግደት የሚሰጡ ከሆነ አማኞቹ ቤተክርስቲያኒቷ ለሶስት ማስቀመጧ ታዲያ ትርፉ ምንድን ነው? መለኪያው ታዲያ የቱ ጋራ ነው የሚሰራው የሚል ጥያቄ እናነሳለን ማለት ነው። ሌላው ከስግደት ጋር በተገናኘ ሰዎች ለቅዱሳን መላእክት የሚሰግዱበትን ምክንያት የተናገሩትን ሰምተን እንመለስ። በጣም ብዙ ጊዜ መጽሐፍ ላይም አለ። ብዙ ቅዱሳን በብሉይ ኪዳን በተለይ መላእክት ሲገለጡላቸው በጣም አንደኛ መላእክት ሲገለጡ በጣም በብዙ ብርሃን፣ በብዙ ግሬስ፣ በብዙ ግርማ ስለሆነ ያንን መቋቋም ስለሚያቅታቸው
ሚወድቋሉ ራሳቸውን ስተው ምናል ከምላሻቸው እንደምንረዳው ምን ብሎ ነው የተናገሩት ሰዎች ከመፍራታቸው የተነሳ መቋቋም ስለማይችሉ መላእክቶ ሲገለጡ እንግዲህ ከክብራቸው የተነሳ ስለምንፈራ ወይም መቋቋም ስለማንችል ነው ምንሰግደው በመጽሐፍ ቅዱስ ላይ ለመላእክት ሰዎች ሲሰግዱ በዚህ ምክንያት ብሎ ተናግሯል በጣም ጥሩ ያስማማናል ሰዎች ደንግጦ ሊሰግዱ ይችላሉ ከመፍራት የተነሳ በግንባራቸው ሊወጥቁ ይችላሉ። ይሄ ማለት ግን ለመላእክቶቹ መስገድ ፈልገው ነው የሚል ሐሳብ አይሰጥም። ስለዚህ እማ ሆይ ይሄን ሐሳብ ስላጸኑልን እጅግ አድርገን እናመሰግናለን። ሌላው ያነሱት መላእክቶች አትስገድልን ያሉበትን ምክንያት እንግዲህ የሰጡትን ማብራሪያ ሰምተን እንመለስ። ያነሷቸው አንዳንድ ነገሮች እንደው መላእክ እኮ ለኔ አትስገድ ለእግዚአብሔር አስገድ ይላል ይላሉ። ያንን ያሉበት ምክንያት ምን መሰለ? መላእኩ ለኔ አትስገድ ያለበትን ምክንያት መላእክት ሲገለጡ አንዳንድ ሰዎች ልምድ ከሌላችሁ ከዚህ በፊት መላእክት አይተው ማያውቁ ከሆነ መላእኩ ሲገለጥ በጣም በብዙ ክብር ስለሆነ አምላክም ሊመስላቸው ይችላል እነዚህ ሰዎች የተገለጠው ማን እንደሆነ ላይረዱ ይችላሉ መላእክ መሆኑን እስኪ ነገራቸው ድረስ ማለት ነው እና የተገለጠው ያ በብርሃን ውስጥ በነጭ ብርሃን ውስጥ በተለያየ አገላለጥ ቢገለጡላቸው ብዙ ጊዜ በግርማ ስለሚገለጡ ከመፍራታቸው የተነሳ መቋቋም አይችሉም ይወድቃሉ ይሰግዳሉ ማለት ነው እነሱ መላእክነቱን ለመግለጥ እነሱ አምላክ ነው ብለው እንዳያስቡ ለመግለጽ ሲፈልጉ ነው መላእክት እንደዛም ያደርጉ እንጂ መላእክ መሆኑን አውቁ ቢያከብሩት ማንም መላእክ አይናገርም አትስገድልኝ አይልም ምክንያቱም እሱ አምላክ ነው ብሎ ስለሚያስብ ወይም ያ የተገለጠለት አካል አምላክ ነው ብሎ እንዳያስብ ነው ለአምላክ ስገድ እኔ አገልጋዩ ነኝ ይያሉም ይናገሩት ማለት ነውና መላእኩ እንዳሰግድልኝ ያለው ለምንድን ነው አሁን ይሄ ክንዋን የምናገኘው ዮሐንስ ራእይ ላይ ነው ዮሐንስ ራእይ ምዕራፍ 19 ቁጥር 10 ላይ ራእይ ዮሐንስ ምዕራፍ 22 ቁጥር 9 ላይ ምዕራፍ 19 ቁጥር 10 ላይና ራእይ ዮሐንስ ምዕራፍ 22 ቁጥር 9 ላይ እነዚህን ሐሳቦች እናገኛለን ምን ይላል ቃሉ ለሰግድለትም በእግሩ ፊት ተደፋው እርሱም እንዳታደርገው ተጠንቀቅ ተጠንቀቅ ካንተ ጋራ የኢየሱስን ምስክር ካላቸው ከወንድሞች ጋራ አብሬ ባሪያ ነኝ ለእግዚአብሔር ስገድ ለማስገድ ለእግዚአብሔር ስገድ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ በማለት ራእይ 19:10 ላይ እናነባለን ራእይ 22:9 ላይ ደግሞ እርሱም እንዳታደርገው ተጠንቀቅ ካንተ ጋራ ከወንድሞችም ከነቢያት ጋራ የዚህን መጽሐፍ ቃል ከሚጠብቁ ጋራ አብሬ ባሪያ ነኝ ለእግዚአብሔር ስገድ አለኝ አሁን ሁለት ጊዜ ነው የምናገኘው ሐዋርያ ዮሐንስ ሊሰግድ ሲል አንዳሰግድ ለዛም ከማስጠንቀቂያ ጋራ ተጠንቀቅ ነው ያለው ሁለቴ ለማን ስገድ አለው ለእግዚአብሔር ስገድ አለው አሁን እማ ሆይ ይህን ሐሳብ ምን ብሎ ነው ያብራሩት አምላክ መስሎት ነበር አሉ አምላክ መስሎት ነበር ስለዚህ ያ አምልኮ ስግደት እንዳይሰግድለት ነው መላእኩ እንዳሰግድልኝ ያለው በማለት መጽሐፉ የማይለውን የሳቸውን ሐሳብ ያስገባሉ ቢያንስ እዚህ ጋራ አንድ ነገር እንረዳለን እማሆ የተናገሩት ነገር አምላክ መስሎት ከሆነ ዮሐንስ የሰገደው ዮሐንስ ተሳስቶ ነበር ማለት ነው ቢያንስ ቅዱሳን እንደሚሳሳቱ በሌላ መንገድ ስለነገሩን እናመሰግናለን ማለት እፈልጋለሁ ምን ይዞ ግን የዮሐንስን ድርጊት ሳይሆን የመላእኩ ንግግር ነው ምክንያቱም ሐዋርያቶች ይሳሳታሉ ምንም ጥያቄ የለውም ሳቸውም ብሏል ምክንያቱም ለአምላክ መስሎት ከሰገደ ተሳስቷል ማለት ነው ስለዚህ መላእኩ ምንድነው ያለው እንዳትሰግድን ያለው ስለዚህ የመላእኩን ቃል እንይዛለን ማለት ነው የዮሐንስ ድርጊት የተሳሳተ ስለሆነ መላእኩ አርሞታል ካንድም ሁለት ጊዜ እንዳትሰግድ ታዲያ ማልሰግድል ከሆነ ለማን እንስገድ ለሚለው ጥያቄ መላእኩ የመለሰው ሁለትም ጊዜ ለእግዚአብሔር ስገድ ነው ያለው ስለዚህ ዛሬም እኛ የምንናገረው ነገር ከመላእኩ ጋር አንድ ላይ በመሆን ለእግዚአብሔር ስገዱ ነው የምንለው እንጂ ለመላእክ አይሰገድም ለቅዱሳንም አይሰገድም በተለይም ባለንበት በአዲሱ ኪዳን መንፈስ ቅዱስን ከተቀበልን በኋላ የልጅነት ስልጣን ካገኘን በኋላ ለፍጡር አንሰግድም ምንሰግደው ለአንዱ ጌታ ለእግዚአብሔር ብቻ መሆኑን ሊሰመርበት ያስፈልጋል በሁለተኛ ደረጃ እንግዲህ ምናነሳው ደግሞ በጸጋ ድናችኋል የሚለው ሐሳብ ምንን ያሳያል የሚለውን እንግዲህ ጠያቂው ጠይቋቸው ነበር የሳቸውን መልስ ደግሞ ሰምተን እንመለስ ያው መጽሐፍ ይላል እውነት ነው ቃሉ እውነተኛ ቃል ነው የዳን ነው በጸጋው ነው ማንም ሰው ሽራፊ ሳንቲም አላዋጣም ለመዳን መስቀል ላይ ለተሰራው ሥራ ከአዳም ጀምሮ ዓለም እስከሚያልፈበት ጊዜ ድረስ ያለ ሰው ምንም አይነት ዋጋ አልከፈለም አይከፍልም አሁን እኔ በደሙ ለመዋጀት ወይም ስጋው ደሙን ለመቀበል ማውጣው ሳንቲም የለም
ታዲያ በጸጋው ድኛለሁ ማለት አይደል? እንግዲህ ማሆይ እንደተናገሩት እንደዚህ ነው ያሉት። ማንም ሰው ሽራፊ ሳንቲም አላዋጣም ለመዳን። ስጋና ደሙን ለመቀበል የምናዋጣው ሳንቲም የለም። ታዲያ በጸጋው ድኛለሁ ማለት ይሄ አይደለምን ብሎ ይጠይቃሉ። ማሆይ አይደለም። በጸጋ ድኛለሁ ማለት ይሄ ማለት አይደለም። በጸጋው ድኛለሁ የሚለው ሐሳብ ሐዋርያው ጳውሎስ የተናገረው እናም በቦ ጠቅሱን ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋራ ሕይወትን ሰጠን በጸጋ ድናችኋልና። ኤፌሶን ምዕራፍ 2 ቁጥር 5 ላይ ከዛስ ሐዋርያው ጳውሎስ ቁጥር 8 ላይ ምንድነው የሚለው? ቁጥር 8 ላይ ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ዘጋው ሐዋርያው። ጸጋው በምን አድኗቸዋል አለ? እሳቸው እንዳሉት በስጋና ደሙ በቁርባን ማለት ነው። በቅዱስ ቁርባን አድኗቸዋል አለ? በፍጹም። ጸጋው በእምነት አድኗቸዋልና መጽሐፍ ቅዱስን አውዱን ጠብቃችሁ አታረጉሙም ስንል ያው በመክንያት ነው። አሁን ሐዋርያው ጳውሎስ የተናገረውን ጸጋው አድኗቸዋል የሚለውን ቃል በማያስ እዛ ውስጥ ምን ጨመሩማ ሆይ? ጥምቀትን አስገቡ። ከዛስ ቅዱስ ቁርባንን አስገቡ። እንስማቸው። ጥምቀትን በልጅነት ሲሰጠን ከውሃና ከመንፈስ ስንወለድ አልከፈልንም። በጸጋው ነው ልጅነቱን የሰጠን። ስጋው ደሙን ሲሰጠን ስጋውን እንድንበላ ደሙን እንድንጠጣ ሲያደርግ እኛ ምን ከፍለው ዋጋ የለም፣ በጸጋው ነው። እንግዲህ እማሆይ እንደተናገሩት ቅዱስ ቁርባንን ለመቀበል ወይም ለመውሰድ ምናወጣው ሳንቲም የለም አሉ። ለመጠመቅም ምናወጣው ገንዘብ የለም አሉ። ስለዚህ ይሄንን ከጸጋው ጋር በማገናኘት ታዲያ በጸጋ ድነናል ማለት አይደለም ማለት በማለት ሐሳብ ያነሳሉ። በጣም በሚገርማችሁ ሁኔታ ግን ቅዱስ ቁርባን እውነት ነው፣ ሰዎች ሂዶ ሲቀበሉ መቼም ሳንቲም አምጡ አይባልም። ግን ይህ ማለት ቅዱስ ቁርባን ለማዘጋጀት ገንዘብ አላወጣም እንዴ? ሽርፍራፊ ሳንቲም አላወጣንም ብሏል። እውነት አልወጣም እንዴ? የሚዘጋጀው ህብስት ዝም ብሎ ከሰማይ የወረደ ህብስት ነው እንዴ? አይደለም። የሚጠጣው ወይን፣ የተፈጨው ዘቢብ ዝም ብሎ ከሰማይ የወረደ ዘቢብ ነው እንዴ? አይደለም። እነዚህን ህብስቱና ወይኑን ለማዘጋጀት እኮ ገንዘብ ይወጣል። ገንዘብ ብቻ አይደለም፣ የሰው ላብ አለ። የሚያዘጋጁ ሰዎች ድካም አለበት። ህብስቱ የሚዘጋጀው በማን በወጣ ገንዘብ ነው? በአማኙ አይደለም እንዴ? በየቦታው እኮ ገንዘብ አውጡ ሲባል፣ ገንዘብ እርዱ ሲባል እነዛ ገንዘቦች እኮ ለካህናት ደሞዝ፣ ቤተክርስቲያን ማሰሪያ ብቻ ሳይሆን ይህ ህብስቱና ወይኑ የሚዘጋጅበትም ገንዘብ ከምዕመኑ በተሰበሰበ ገንዘብ ነው የሚሰራው። ሌላው ቅር ህብስቱ የሚቀርብበት ወይኑ የሚቀርብበት ንዋያተ ቅዱሳት የሚባሉት እነሱስ በገንዘብ አይደለም ወይ የሚሰሩት? እንዴት ነው ሳንቲም የለበት የሚባለው? በደንብ አለበት እንጂ። አንደኛ ገንዘብ አለበት፣ ሁለተኛ የሰው ላብ አለበት። ህብስቱን የሚያዘጋጁ ሰዎች የሚያወጡት ላብ አለ፣ ድካማቸው አለ። ጸጋ ግን ስንል የሰው የሚያወጣው ገንዘብ የለውም፣ የሰው ላብ የለበት። የኢየሱስ ክርስቶስ የሰራውን የመስቀል ስራ በእምነት መቀበል ነው። ኤፌሶን ምዕራፍ 2 ቁጥር 8 ላይ እንደተናገረው ጸጋው በእምነት አድኗቸዋልና ነው የሚለው እንጂ ጸጋው በቁርባን አድኗቸዋል የሚል አንድ ጥቅስ አናገኝም። የለማ ሐዋርያቶቹ ጸጋን ከቁርባን ጋር አላገናኙትማ። የለም። ሌላው ስለ ጥምቀት ነው ያነሱት። ጥምቀትም በገንዘብ አይደለም አሉ። እውነት እንደዛ ነው? እውነት እንደዛ ነው ወይ ማሆይ? አይደለም፣ አይደለም። ቢያንስ ሰዎች ልጆቻቸውን ለማጥመቅ ሲመጡ ለማስጠመቂያ ብሎ ገንዘብ ባይቀበሉ ለካርድ ብሎ ግን ይቀበላሉ፣ ለሰርቲፊኬት ብሎ ግን ይቀበላሉ። ቢያንስ እዚህ ጋር አሁን ስክሪኑ ላይ እንደምታዩት ደረሰኛል፣ ሁለት ደረሰኞች ማየት ይቻላል። በ2009 ዓመተ ምህረት እንግዲህ አንድ ወዳጄ ልጁን ያስጠመቀበት ደረሰኝን ነው የላከልኝ። በ2009 ዓመተ ምህረት ነው የተላከው። የከፈለው ደግሞ ጠቅላላ ድምር የሚለው 60 ብር ነው። ከታች በፊደል 48 ብር ይላል። የ20% የታክሱን ሳይቆጥሩ ማለት ነው 48 ብር ብቻ የሚል እናገኛለን። ግን በጠቅላላው ከቫቱ ጋር ተጨምሮ 60 ብር
እንግዲህ ሁለት ልጆች ነው ያሉት ሁለቱንም ሲያስጠመቅ 66 ብር 120 ብር ከፍሏል እንግዲያው ደረሰኙን በደም ነው መታውት ማለት ነው ከላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የዘርዘር ገቢ ደረሰኝ ይላል የገቢው ዘመን 2009 ዓመተ ምህረት የክርስትና ካርድ ይላል ስለዚህ የጥምቀት ሰዎች ሲያስጠመቁ ለካርድ ብሎ ወይም ደግሞ ለሰርቲፊኬት ተብሎ 60 ብር ይከፈላል ማለት ነው ታዲያ የገንዘብ የለው ምማ ወይ ሽርፍ ራፊ ሳንቲም ነው ያሉት 60 ብር ባንድ ልጅ እኔ ችግር አለበት ይያልኩ አይደለም ማስከፈላቸው ለካርዱና ብሎ ማስከፈላቸው ችግር አለበት ይያልኩ አይደለም ግን እሱ የተናገሩት ነገር ያሐሰት ንግግር ነው ያሐሰት ንግግር ነው ምንም ሳንቲም አናወጣም ያሉት ያሐሰት ንግግር ነው ምንም እንኳን ንጻኑ ልጅ ሳንቲም ባይወጣም ቤተሰቦቹ ሳንቲም አውጥቶለታል ገንዘብ አውጥቶለታል ገንዘብ አውጥቶለታል ጸጋ ላይ ግን ስናመጣ ቤተሰቦቻችን ያዋጡት ገንዘብ የለበትም ምንም ሳንቲም የለም መዋጮ የለም ለሰርቲፊኬት ለካርድ እየተባለ የሚወጣ ገንዘብ የለም ጸጋው በእምነት አድኗቸዋል ነው የሚለን አወረ ጳውሎስ ኢየሱስ ክርስቶስ የሰራውን የመስቀሉን ስራ ስናምን እንድናለን አንድ ጥቅስ ልጨምርሉት ሐዋርያው ጳውሎስ በቲቶ መልእክቱ ላይ የተናገረውን ጥቅስ እስቲኒ ምዕራፍ 2 ላይ እንደዚህ ይላል ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን ያምላካችንና የመዳኒታችንን የኢየሱስ ክርስቶስን መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ነው የሚለው ስለዚህ ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ተገልጧል ያ ጸጋ ማን ነው ጌታችን ኢየሱስ ክርስቶስ ነው ስለዚህ ሰው ኢየሱስን ነው የሚያምነው ለመዳን ለመዳን ኢየሱስ ክርስቶስን ነው የሚያምነው ለዛ ነው ሐዋርያው ጳውሎስ እኮ ሮሜ ምዕራፍ 10 ላይ ሲናገር ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ ያለው እምነት ቀርቦልሃል ወደ አንተ መጥቶልሃል ሩቅ አይደለም የሆነ ቦታ ይገኛል እንዳትል የዘላለም ህይወት የሆነ ቦታ ነው የሚገኘው ወይም የሆነ ስፍራ ነው የሚገኘው ብለ የዘላለም ህይወትን ለማግኘት መንከራተት አይጠበቅብህም መሄድ አይጠበቅብህም ቢያንስ ሰዎች ለመቅረብ ይሄዳሉ እኮ በእግራቸው ይጓዛሉ በመኪና ይጓዛሉ ክፍለ ሀገር ያሉ ሰዎች በተለያየ ትራንስፖርት ይጓዛሉ በፈረስ ይጓዛሉ በበቅሎ ይጓዛሉ ከተማ ውስጥ ደግሞ ያሉ በመኪና ይጓዛሉ በታክሲ ይጓዛሉ ለመቅረብ ማለት ነው ታዲያ ገንዘብ አልወጣም በተዘዋዋሪ ድካም የለበትም ጉዞ የለበትም ላብ የለበትም አለበት ደህንነታችን እምነታችን ግን እንደዚህ አይደለም የዳን ነው ግን እንደዚህ አይደለም ለመዳን ትራንስፖርት አናወጣም ለታክሲ አናወጣም የእግር መንገድ አንሄድም ሰው ባለበቱ ነው ሜንታ ቤት ውስጥም ቢሆን ሳሎን ውስጥም ቢሆን ኪችን ውስጥም ቢሆን ለመዳን ሰው ባለበቱ ነው ኢየሱስ ክርስቶስን ከተቀበለ ካመነ የዘላለም ህይወት ያገኛል ሮሜ ምዕራፍ 10 ላይ ያለውን ሐዋርያው ጳውሎስን ቃል እስቲ ላንብብልዎት ሮሜ ምዕራፍ 10 ላይ ሐዋርያው ጳውሎስ ምን ብሎ እንደተናገረው ሮሜ ምዕራፍ 10 ላይ እንደዚህ ይላል ቁጥር 4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ምን የሚሉ የሚያምኑ የሚቆርቡ አለ እንዴ አላለም የሚጠመቁ አለ እንዴ አላለም አንድም ቦታ በቁርባን ጽድቅ ይገኛል የሚል አንድ ጥቅስ አናገኝ የለም የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና በማለት ይናገራል። ምንድነው የሚለው ቁጥር 6 ከእምነት የሆነ ጽድቅ ግን እንዲላል ከምን የሆነ ከእምነት የሆነ ጽድቅ ከእምነት ነው። ከዛ ቁጥር 7 ላይ ደግሞ እንደዚህ ይላል በልብ ወደ ጥልቁ ማን ይወርዳል አትበል ይህ ክርስቶስን ከሙታን ለማውጣት ነው ነገር ግን ምን ይላል በአፍ በልብም ሆኖ ቃሉ ቀርቦልሃል ቤት ባፈ በልብ ሆኖ ቃሉ ቀርቦልሃል ይህም የምንሰብከው የእምነት ቃል ነው እኛ የምንሰብከው የእምነት ቃል እንዴ የሚል ነው ምን የሚል ቁጥር 9 ላይ ኢየሱስ ጌታ እንደሆነ ባፈ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህና ሰው በልቡ አምኖ ይጸድቃልና ባፉ መስክሮ ይድናልና መጽሐፍ በርሱ የሚያምን ሁሉ አያፍርም ይላልና
የእግዚአብሔር ስም የተመሰገነ ይሁን። መጽሐፍ ምንድነው የሚለው? በርሱ የሚያምን ሁሉ አያፍርም ይላልና። ምንም እንኳን እናንተ እምነትን እንደ ትንሽ ነገር ብታዩ፣ በክርስቶስ ላይ ያለን እምነትን በጣም እንደ ትንሽ ነገር እንደ ተራ ነገር ብታዩ፣ መጽሐፍ ግን እንደዚህ ይለናል፣ በርሱ የሚያምን አያፍርም። አናፍርም። መዳን በእምነት ነው ስንል አናፍርም። ለምን ካሉኝ እኛ ምናምነው ኢየሱስ ክርስቶስን ነው። ሰማይና ምድርን የፈጠረ እኛ ለማዳን ደግሞ በኋላኛው ዘመን ከድንግል ማርያም ተወልዶ መስቀል ላይ ወጣልን ኢየሱስ ክርስቶስን ነው ምናምነው። ታዲያ እሱን ያመነ እንዴት ያፍራል? ታዲያ እሱን ያመነ እንዴት ሲኦል ይገባል? ታዲያ በሱ የታመነ እንዴት ገሃነምን ይገባለው ብሎ ይጨነቃል? መጽሐፍ በርሱ የሚያምን አያፍርም ይላልና። ስለዚህ ኢየሱስ ክርስቶስን ሰው ሲያምን ጌታ መሆኑን ስለሱ እንደሞተለት ምትክ እንደሆነ ቤዛ እንደሆነለት ሲያምን የዘላለም ሕይወት ያገኛል፣ ይጸድቃል እንጂ እርሶ እንዳሉት ኦርቶዶክሳዊ ምላሽ ብሎ እንደሰጡት እኛ ደግሞ መጽሐፍ ቅዱሳዊ ምላሻችን ይህን ይመስላል። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ከሰማይ በታች ኢየሱስ ከሚለው ስም ውጪ ሌላ የለም። የሰው ልጅ የሚድነው ኢየሱስ ክርስቶስን ሲያምን እና ሲቀበል ብቻ ነው። እርሱን ያመነ የዘላለም ሕይወት አለው። ልጁ ያለው ሕይወት አለው፣ ልጁ የሌለው ደግሞ ሕይወት የለውም እንዳለ ሐዋርያው ዮሐንስ። የእኛም የምንሰብከው የእምነታችን ቃል ይሄ ነው። የዛሬው መርሐ ግብራችን በዚህ ላይ እንፈጽማለን። ሳምንት ደግሞ በሌላ የምናፈርስበት ርዕስ እስከምንገናኝ ድረስ ጸጋና ሰላም በያላችሁበት ይብዛላችሁ።